ሌላው auditing process assessing materiality and determining acceptable and inherent audit risk የምንለው። ስለዚህ አሁን እንዳትረሱ ፕሪፕላን ላይ መጣን ዜን እዛ ጋር ስለ ኤንጌጅመንት ሌተር ምናምን አወራን ክላይንቱን ባክግራውንድ ኢንፎርሜሽን ሌጋል ኢንፎርሜሽኑን አገኘን በነዛ ኢንፎርሜሽኖች ዲፔንድ ሆነን በአናሊቲካል ኢንፎርሜሽኖችን ፕሮሲጀር ተጠቅመን የሰራነው ዲፔንድ ሆነን we should be determine the materiality ማለት ነው። ነገር ግን materiality ማለት ምን ማለት ነው? Materiality is defined as a magnitude of an omission or misstatement of accounting information that is the right of surrounding circumstance make if probable that the judgment of reasonable person rely on the information will be changed or influenced by the omissions or misstatement. በጣም በቀላሉ ምን ማለት ነው? Materiality ማለት የሆነ የጎደለ omitted የተደረገ የጠፋ or something የሆነ ወይም ደግሞ misstated የሆነ በፍራውድ ወይ በኤረር በተለየ ምክንያት misstated የሆነ አካውንቲንግ ኢንፎርሜሽን ነገር ግን ያ ኢንፎርሜሽን ማቴሪያል ነው የሚባለው ምን ሲያደርግ ነው ውሳኔ የማስቀየር አቅም ሲኖረው ብቻ ነው if that financial information which is omitted or misstated and can influence the decision maker we can say that that is a material but if that omission or misstated information cannot change it or cannot influence the decision maker we can say that immaterial እንለዋለን ማለት ውሳኔ የማስቀየር አቅሙ ነው ስለዚህ እዛ ጋር ባለን መረዳት ኦርጋናይዜሽኑ ላይ ክላይንቱ ላይ ባለን መረዳት ቤዝ ሆነ ምን እናረጋለን የድርጅቱን ማቴሪያሊቲ ይሄን ያክል ድረስ ቢሆን ማቴሪያል ሊሆን አይችልም ከዚህን ያክል ገንዘብ በላይ ኦር ከዚህን ያክል በላይ ከሆነ ግን ማቴሪያል ይሆናል ብለን እንወስናለን ማለት ነው ይሄን ስናደርግ ግን ኦዲት ሪስክ ሞዴልን መጠቀም አለብን ምክንያቱም እንደምታውቁት የኦዲቲንግ ስራ ፉል ጋራንቲ የሚሰጥበት ስራ አይደለም reasonable judgment reasonable assurance የሚሰጥበት ነው ስለዚህ ኦዲት ሪስኩ ዲተርማይን መደረግ አለበት ኦዲት ሪስኩን ዲተርማይን ለማድረግ ደግሞ ኦዲት ሪስክ ሞዴል እንጠቀማለን ይህ ኦዲት ሪስክ ሞዴል ደግሞ እኚህን አራት ነገሮች ወይም ሶስት ነገሮች በዋናነት የሚይዝ ነው ፕላን ዲቴክሽን ሪስክ አለ አክሰፕታብል ኦዲት ሪስክ እዚህ ጋር የምታዩት አክሰፕታብል ኦዲት ሪስክ አለ then control risk አለ inherent risk አለ then ይሄኛው plan detection risk ነው ይሄንን በመጠቀም ኦዲት ሪስክን ዲተርማይን እናደርጋለን ማለት ነው ምክንያቱም ኦዲት ሪስክን ኦዲት ላይ ሪስክ ምን ማለት ነው ብለን ስናይ is defined as some level of uncertainty that an auditor accept in the performing of auditing auditor risk በኦዲቲንግ ስራ ላይ ኦዲተሩ አክሰፕት የሚያደርገው ምናልባት የሰጠው ኦፒኒየን የተሳሳተ ሊሆን እንደሚችላል ወይም ደግሞ የሰበሰበው ኤቪደንስ ለሰጠው ኦፒኒየን ብቁ ላይሆን ይችላል ብሎ የሚቀበለውን ኦዲት ሪስክ ነው ዲተርማይን ለማድረግ ኦዲት ሪስክ ሞዴል ተጠቅመን ይሄንን የምንሰራው ማለት ነው ስለዚህ አክሰፕታብል ኦዲት ሪስኩን ለማግኘት ፕላን ዲቴክሽኑ ሪስኩን ኢንሄረንት ኮንትሮል ሪስኩን እና ኢንሄረንት ሪስኩን በማባዛት የምናገኘው ነው ነገር ግን ፕላን ዲቴክሽን ሪስክ ማለት ምን ማለት ነው መጀመሪያስ ፕላን ዲቴክሽን ሪስክ ስንል it is the risk that the auditor evidence for segment will fail to detect misstated exceeded tolerable misstatement ምን ማለት ነው ኦዲተሩ የሰበሰበው ኤቪደንስ fail to detect misstated ነው ከተጠቀሰው የማቴሪያል misstatement በስትክክል አይደንቲፋይ የማድረግ አቅም ባይኖረው የሰበሰበው ኤቪደንስ fail to detect misstatement exceeded the tolerable misstatement እኛ ካሰብነው በላይ ሆኖ misstated ወይም የተበላሸው ፋይናንሻል ስቴትመንት or የተበላሸው ዳታ እኛ ካስቀመጥነው በላይ ሆኖ ነገር ግን እኛ የሰበሰብነው ኤቪደንስ ያንን አይደንቲፋይ ማድረግ አልቻለም በዚህ ጊዜ ምን እንላለን ፕላን ዲቴክሽን ሪስክ እንላለን ፕላን ዲቴክሽን ሪስክ it is depends on other factors በነገራችን ላይ ያው እንዳያችሁት ቅድም ወደም ላይ ይሄ ፕላን ዲቴክሽን ሪስክ የሚወሰነው በሶስቱ በአክሰፕታብል ኦዲት ሪስኩ በኮንትሮል ሪስኩና በኢንሄረንት ሪስኩ ነው
then this plan detection risk, it is depends on the evidence amount. Plan detection risk determine the amount of substantive evidence that the auditor plan to accumulate inversely with the size of plan detection risk. ምን ማለት ነው? ፕላን ዲቴክሽን ሪስኩ በጣም ባነሰ ቁጥር የምንሰበስበው ኦዲት ኤቪደንስ በጣም መብዛት አለበት። ምክንያቱም ለምሳሌ ፕላን ዲቴክሽን ሪስኩ 1% ከሆነ ምን ማለት ነው? የምንሰበስበው ኤቪደንስ ኦልሞስት 99% ትክክለኛ መረጃ ይሰጠናል እያለ 1% ግን ሊሳሳት ይችላል እያለ። ስለዚህ አሹራንስ ከፍተኛውን አሹራንስ መስጠት ከፈለግን ፕላን ዲቴክሽን ሪስካችንን እየቀነስን አማውንት ኦፍ ኤቪደንሳችንን ምን ማድረግ አለብን? መጨመር አለብን ማለት ነው። So if the plan detection risk is reduced, the auditor need to accumulate more evidence to achieve reduced plan risk. ያንን ፕላን የተደረገውን ሪስክ በቀነስነው ቁጥር ብዙ ኤቪደንስ መሰብሰብ አለብን ማለት ነው። ኦኬ ሌላኛው ኢንሄረንት ሪስክ የምንለው ኢንሄረንት ሪስክ ስንል it is measured the auditor assess the likelihood that there are materially misstated due to error or fraud in a segment before considering effectiveness of internal control. ምን ማለት ነው? የድርጅቱን ኢንተርናል ኮንትሮል ኮንሲደር ሳናደርግ ሊያጋጥም የሚችለውን ሪስክ ስናይ ያ ኢንሄረንት ሪስክ እንለዋለን ማለት ነው። ድርጅቱ የዘረጋውን የራሱ ኢንተርናል ኮንትሮል ሲስተም ይኖረዋል። ያንን ኮንሲደር ሳናደርግ ሪስኩን አሰስ የምናደርግ ከሆነ ያ ምን ይባላል? ኢንሄረንት ሪስክ እንለዋለን ማለት ነው። So if the auditors conclude that a likelihood of misstatement is exists, the auditor will conclude that inherent risk is high ይላል። ስለዚህ ብዙ ሚስስቴትድ ሊኖር ይችላል ብሎ ካሰበ ኢንሄረንት ሪስኩን ከፍ ያደርገዋል ማለት ነው። ኢንሄረንት ሪስኩ የኦዲት ያድርጅት ሪስክ ከፍተኛ ሊኖርበት ይችላል የሚለውን ማለት ነው። ሶ ኢንተርናል ኮንትሮል ኢግኖር በዚህ ጊዜ ኢንተርናል ኮንትሮልን ሳናይ ነው ኢንሄረንት ሪስኩን ዲተርማይን የምናደርገው ማለት ነው። ዜን ኢንተርናል ኢንሄረንት ሪስክ ኢዝ ኢንቨርስ ሪሌትድ ቱ ፕላን ዲቴክሽን ሪስክ ኤንድ ዳይሬክት ሪሌትድ ቱ ኤቪደንስ ነው። ቀደም ሞዴሉ ላይ እንዳሳየዋችሁ ፕላን ዲቴክሽን ሪስክ is equals to acceptable audit risk over control risk multiplied by inherent risk ብለናል። ስለዚህ inherent risk እና plan detection risk inversely related ነው ያሉት። ምን ማለት ነው? inherent risk እየጨመረ ሲሄድ plan detection ምን ያደርጋል? ይቀንሳል ማለት ነው። plan detection ምን ያደርጋ ይመጣል? ይቀንሳል። ለምንድን ነው የሚቀንሰው? inherent risk ጨመረ ማለት ብዙ ኤቪደንስ መሰብሰብ አለብን ማለት ነው። በሌላ ቋንቋ ብዙ ኤቪደንስ ምክንያቱም ኢንሄረንት በጣም ተጋላጭ ነው ካለ ኦኬ ተጋላጭ ከሆነ ብዙ የተጨበረበረ ነገር ሊኖር ስለሚችል ተጨማሪ መረጃዎች መሰብሰብ አለብን ማለት ነው። ለምሳሌ for example if the inherent risk for inventory obsolescence is extremely high የኢንቨንተሪ ኦብሰለንሲ ወይም የኢንቨንተሪ መበላሸትና መባከን ከፍተኛ ይሆናል ተብሎ ከታሰበ it makes sense for the auditor firm to assign experienced staff person to perform more extensive testing for inventory obsolescence and more carefully reviewing the audit result. ስለዚህ ድርጅት ላይ ስናይ የኢንቨንተሪ ኦብሰለንስ ያለ ብለን ካመንን ምን እናደርጋለን? ኤክስፒሪየንስድ የሆነ ኦዲተራችንን መድበን ብዙ የኦዲቲንግ ቴስቶች እንዲደረጉ ብዙ ኤቪደንስ እንዲሰበሰብ እናደርጋለን ማለት ነው። ፋክተር አፌክቲንግ ኢንሄረንት ለኢንሄረንት ሪስክ ያው ራሱ ኔቸርስ ኦፍ ዘ ክላይንት ቢዝነስ ባንክ ስታዩ ለምሳሌ በቀላሉ ለሳይበር ሴኩሪቲ ለፍራውድ አታክ ለማጭበርበር ለመኒ ላውንደሪ የተጋለጡ ናቸው። የማኒፋክቸሪንግ ስንሄድ ቅድም እንዳለው የኢንቨንተሪ ኦብሰለንሲ የፕሮዳክት ኢንኤፊሽንሲ የፎሬን ከረንሲ ጉዳይ ይነሳባቸው። ስለዚህ በኔቸሩ ምክንያት ኢንሄረንት ሪስክ ሊያጠቃቸው ይችላል ማለት ነው። ሪዛልት ኦፍ ዘ ፕሪቪየስ ኦዲት ኢኒሻል ቨርሰስ ሪፒትድ ኤንጌጅመንት ሪሌትድ ፓርቲስ or non-routine transaction ለምሳሌ አንዳንድ ጊዜ የሚመጡ ድንገት የሚፈጠሩ ትራንዛክሽኖችም ለኢንሄረንት ሪስክ ሊያጋልጡ ይችላሉ ማለት ነው። ሌላኛው ፋክተር ሪሌትድ ሚስ አፕሮፕሪዬሽንስ ኦፍ አሴት፣ ፋክተር ሪሌትድ ፍራውድለንት ፋይናንሻል ሪፖርት
እነዚህ ሁሉ ኢንሄረንት ሪስክ እንዲኖር የሚያደርጉ ምክንያቶች ናቸው ማለት ነው። ሌላው ሪስክ ሞዴል ላይ ያየነው ኮንትሮል ሪስክ ነው። ኮንትሮል ሪስክ ደግሞ ከኢንሄረንት ሪስክ የሚለየው ምንድነው? we assessing the likelihood risk of the client after we are considering the internal control. internal controlun በማየት ነው። ኢንተርናል ኮንትሮሉን ካየን በኋላ ነው ላይክሊሁድ ምን ያክል ሪስክ እዛ ተቋም ላይ ሊኖር ይችላል ብለን አሰስ የምናደርገው። ያ ነው ኮንትሮል ሪስክ የምንለው ማለት ነው። ሶ ኮንትሮል ሪስክ ሜዥር the auditor assessment whether misstated exceeded the tolerable amount in a segment will be prevent or detect on a time based by the client internal control. ያ የዘረጉት ኢንተርናል ኮንትሮል የውስጥ ቁጥጥራቸው ምን ያክል ነው ሪስክን which is material misstatementን አይደንቲፋይ የማድረግ እና የመለየትና የማግኘት እድሉ ምን ያክል ነው ብለን ነው መንገማገው። ኮንትሮል ሪስክ ከሆነ የዘረጉት የኢንተርናል የውስጥ ቁጥጥር ማቴሪያል ሚስስቴትመንትን የማግኘት አይደንቲፋይ ማድረግ ብቃቱን ነው መንገማገው ኮንትሮል ሪስክ ላይ ማለት ነው። So control risk is a risk that client control fail to detect material misstatement. በሌላ ቋንቋ በቃ ኮንትሮል ሪስክ ማለት የክላይንቱ ኮንትሮል ምን ያክል ነው ማቴሪያል ሚስስቴትመንቶችን አይደንቲፋይ ለማድረግ ፌል ይሆናል። ስለዚህ ኮንትሮል ሪስኩ ሃይ ነው ማለት ኢንተርናል ኮንትሮል ሲስተማቸው ዊክ ነው ማለት ነው። ኮንትሮል ሪስኩ ሎ ነው ማለት የድርጅቱ ኢንተርናል ኮንትሮል ሲስተም ሃይ ነው ማለት ነው። So assume that the auditors conclude that the internal control are completely ineffective to prevent or detecting misstatement ይላል። ስለዚህ አሁን የድርጅቱ የኢንተርናል ኮንትሮል ሲስተም ኢንኢፌክቲቭ ነው። ኢንኢፌክቲቭ ነው ማለት ሃይ ሪስክ አለ ማለት። ሃይ ሪስክ አለ ማለት ብዙ ኤቪደንስ መሰብሰብ አለብን ማለት። ብዙ ኤቪደንስ መሰብሰብ አለብን ስንል ደግሞ ፕላን ዲቴክሽን ሪስካችን መቀነስ አለበት ማለት ነው። So the auditor will therefore assign a high which 100% risk factor to control risk ነው። ከፍተኛ የሆነ ምን ማድረግ አለብን? ሪስኩን በጣም ኮንትሮል ሪስኩ ከፍተኛ እንደሆነ እናውቃለን ኢንኢፌክቲቭ ከሆነ ማለት። So the more effective internal control is the low risk factor ይላል። It can be assigned to control risk ማለት ኢንተርናል ኮንትሮሉ ሞር ኢፌክቲቭ ከሆነ ኮንትሮል ሪስኩ ሎ ይሆናል ማለት ነው። ስለዚህ the auditor risk model shows that close relationship between inherent በኢንሄረንት ሪስክ እና በኮንትሮል ሪስክ ጋር ተመሳሳይ ነው ያላቸው ሪሌሽንሺፕ። ሌላኛው ፕላን ዲቴክሽን ሪስክ ላይ ነው አክሰፕታብል ኦዲት ሪስክ ነው። አሁን ይሄ ደግሞ ኦዲተሩ ምን ያክል ነው ሪስክ ለመቀበል ዝግጁ የሆነው ነው። Acceptable audit risk is measure of how willing the auditor is accept that the financial statement may be materially misstated after the audit is completed and unqualified opinion or good opinion has been issued. ጥሩ ነው ብለን ያቀረብነው ፋይናንሻል ስቴትመንት ምናልባት ስንት ፐርሰንት ችግር ሊኖር ወይም ደግሞ ምን ያክል ፐርሰንት ነው ልንቀበለው የምንችለው ሪስክ ነው። which means the auditor which is willing to accept ምን ያክል ነው ኦዲተሩ ሪስክ የመቀበል ፍላጎቱ ኦር አቅሙ። ጥሩ ነው ያለው ፋይናንሻል ስቴትመንት በሆነ አጋጣሚ ተሳስተን ሊሆን ይችላል ኦር በተለያየ ምክንያት ጥሩ ላይሆን ይችላል። ስለዚህ እስከ ምን ያክል ፐርሰንት ነው ኦዲተሩ ያንን የሚቀበለው። when the auditor decide low acceptable audit risk they want to more certain that the financial statement is not materially misstated. ለምሳሌ አንድ ኦዲተር 5% ነው ኦዲት ሪስክ ካለ 95% እርግጠኛ ነኝ በምሰጣችሁ ሪፖርት 5% ግን ችግር ሊኖር ይችላል እያለ ነው ማለት ነው ሌላ ቋንቋ። ስለዚህ በጣም እርግጠኛ መሆን ከፈለገ ደግሞ ይላል 1% ነው ኦዲት ሪስክ ይላል። ይሄ ደግሞ ምን ማለት ነው? 99% በምሰጣችሁ ኦዲት ሪፖርት እርግጠኛ ነኝ፣ በአንዷ ግን ችግር ሊያጋጥም ይችላል። ስለዚህ አሹራንስ ሌቭሉን ባሳደገ ቁጥር ኦዲት ሪስኩ ይቀንሳል። ኦዲት ሪስኩ ከፍ ባለ ቁጥር ደግሞ የአሹራንስ ሌቭሉ ይቀንሳል ማለት ነው።
ሶ ኮምፕሊትሊ አሹራንስ ኦር ዜሮ ሪስክ ያው አክሰፕተብል አይደለም። ኢኮኖሚካልም ተቀባይነት ምንም አይነት ኦዲተሩ ሁሉ ጊዜ ትክክል ይሆናል ማለትም አንችልም። then audit assurance or any equivalent terms it is comply of audit acceptable audit risk that is 1 minus acceptable risk ቅድም እንዳልኳችሁ ነው። ኦዲት ሪስኩ 2% ከሆነ ኦዲት አሹራንስ ወይም የሱ እርግጠኝነት ምን ያክል ይሆናል ማለት ነው የሚሰጠን አሹራንስ 98% ነው። ኦዲት ሪስኩ 1 ከሆነ አሹራንሱ ደግሞ 99% ይሆናል ማለት ነው። ስለዚህ ቅድም ባየነው ሞዴል ያው እዚህ ጋር ተቀምጧል። አንድ ሁለቱን ብቻ እንይና ሪሌሽንሺፕ ነው ቅድም ያየነው ሪሌሽንሺፕ ነው የሚያሳየው። assume that acceptable audit ሪስኩና ኮንትሮል ሪስኩ ኮንስታንት ቢሆን ኢንሄረንት ሪስኩ ሲጨምር ፕላን ዲቴክሽኑ ምን ያደርጋል? ይቀንሳል። ፕላን ዲቴክሽን ሪስኩ ቀነሰ ደግሞ ማለት ብዙ ኤቪደንስ መሰብሰብ አለብን ማለት ቅድም ያለው ነው። more evidence is needed። ሁለተኛውንም እንየው። assume acceptable audit ሪስኩ and inherent ሪስኩ ኮንስታንት ነው። ስለዚህ ኮንትሮል ሪስኩ ከፍ ሲል ምን ይሆናል? ፕላን ዲቴክሽን ሪስኩ ይቀንሳል። ፕላን ዲቴክሽን ሪስኩ ቀነሰ ማለት ብዙ ኤቪደንስ መሰብሰብ አለብን ማለት ወይም ደግሞ የድርጅቱ ኢንተርናል ኮንትሮል ኢንፌክቲቭ በመሆኑ ወይም ሃይ ሪስክ ካለ ያንን ቼክ ለማድረግ ብዙ ኤቪደንስ መሰብሰብ አለብን ማለት። ስለዚህ እንደዚህ ያለ እዚህ ጋር በመታየት መልኩ ሪሌሽንሺፓቸው ይገለጻል። እዛ ሞዴሏ ላይ ቅድም ያሳያችሁ ፕላን ዲቴክሽን ሪስክ is equals to acceptable audit risk divided by inherent risk multiplied by control risk የሚለው ላይ በሱ መሰረት በደንብ ማየት ይቻላል። እዚህ ጋር ያለው የዛ ሪሌሽንሺፕ ነው። ኦኬ ወደ መጨረሻው እየሄድን ነው። ሶ ኦዲቲንግ ፕላኒንግ ፕሮሰስ ላይ ይሄ ሁሉ የምናደርገው ምን ለማድረግ ነው? ከኤንጌጅመንት ከመቀበል ክላይንቱን ባክግራውንዱን ሌጋል ኦብሊጌሽኑን አናሊቲካል ፕሮሲደር ከመስራት ማቴሪያሊቲን ዲተርማይን ከማድረግ ኦዲት ሪስክን ዲተርማይን ከማድረግ ይሄን ሁሉ ሄደን ኦዲት ፕላኑን ሙሉ የማድረግ ሂደት ነው የምንሰራው ማለት። ስለዚህ ኦዲት ፕላን ስንል it is an overview of engagement outline the nature the characteristics of the client business operation the overall audit strategy which is ስለዚህ አጠቃላይ የኢንጌጅመንቱን የኦዲቲንግ ስትራቴጂውን የክሊያንቱን የማቴሪያሊቲውን ሁሉንም ስናደርግ የነበረውን ሁሉ በዝርዝር የምናስቀምጥበት ኦዲት ስትራቴጂያችንን የማስቀመጥ ሂደት ነው ያንን ኦዲት ፕላን የምንለው ማለት ነው። so audit plan is normally drafted before starting work at the client office. yes audit plan ሲዘጋጅ ክሊያንት ኦፊሱ ሄደን የኦዲቲንግ አክቲቪቲውን ከመስራታችን በፊት መጨረስና መተግበር ያለብን ነው ማለት ነው። so typically audit plan containing ነገሮች ማካተት አለበት አንድ ፉል የሆነ የኦዲት ፕላን ማለት ነው። descriptions of the client ቅድም ባየነው በተረዳነው ኢንፎርሜሽን ጋዘር ባደረግነው መሰረት we should be describe the client business objective of audit ምንድነው ኦዲት የምናደርገው? ኦፕሬሽናል ኦዲት ነው? ፋይናንሻል ስቴትመንት ኦዲት ነው? ኮምፕላያንስ ኦዲት ነው? ምንድነው ኦዲት የምናደርገው? ኦብጀክቲቭ ኦፍ ኦዲት መጠቀስ አለ። ኔቸር ኤንድ ኤክስቴንት ኦፍ the work the other work እያንዳንዱ የሚሰራ ስራና እንዴት እንደሚሰራ መገለጻል። ታይሚንግ ኤንድ ስኬጁሊንግ work to be done by the client staff የክሊያንት ስታፎች የሚሰሩት የኛ ስታፍ የሚሰሩት የኦዲቲንግ ስታፍ የሚሰሩት ተብሎ በደንብ መለየት አለበት። ስታፊንግ ሪኳየርመንት ኤንድ ዱሪንግ the engagement በምን ስፔሻላይዝ ያደረጉ ሰዎች ያስፈልጉናል። ለምሳሌ ባንኪንግ ከሆነ ብዙ አመት ባንኪን ኦዲት ያደረገ፣ ማኒፋክቸሪንግ ከሆነ ብዙ አመት ማኒፋክቸሪንግ ላይ የሰራ ስለዛ እውቀት ያለው ብናረግ የበለጠ። ስለዚህ ይሄ ሁሉ መጠቀስ አለበት። ታርጌት ዴት ፎር ኮምፕሊቲንግ ሜጀር ሴግመንት ኦፍ the engagement መቼ ነው የምንጨርሰው ኦዲቲንግ። ኤኒ ስፔሻል ኦዲት ሪስክ ፎር ኢንጌጅመንት ከኦዲት ሪስኩ ጋር ቅድም ባየነው መሰረት ያ አይደንቲፋይ ይኖራል ብለን ያሰብናቸው ሪስኮች በሙሉ መገለጽ አለባቸው ኦዲት ፕላኑ ላይ ማለት። so in addition to above in order for financial statement to be determined by the auditor whether they fairly presented or not there are 5 basic steps to tested። ስለዚህ ያ ፋይናንሻል ስቴትመንት ቴስት የምናደርግባቸው መንገዶች አሉ። procedure to obtaining understand the client internal control ስለዚህ ኢንተርናል ኮንትሮሉን
ፕላን ስናደርግ ኤግዚስታንሱን ቼክ ማድረግ አለብን። ኢንኳይሪ፣ ኢንስፔክሽን፣ ሪዲንግ፣ ኦብዘርቬሽን የምንለው ማለት ለምሳሌ experience ስንል the auditor previous experience with the client, it can help us in order to easily understand the internal control in any activity ማለት ፕላን ስናደርግም ያ ይጠቅመናል። ኢንኳይሪ በመጠየቅ ክሊያንቱን የተለያዩ ነገሮች፣ ኢንስፔክሽን ስንል ደግሞ የተለያዩ ዶክመንቶችን በማየት የተለያዩ ነገሮችን በማየት ስለ ክሊያንቱ ያለን አንደርስታንዲንግ ኢንተርናል ኮንትሮል ላይ ስፔሻሊ ሪዲንግ ኤንድ ኦብዘርቬሽን ነው። ሌላኛው ቴስቲንግ ኮንትሮል ደግሞ የምንላቸዋል። ፋይናንሻል ስቴትመንትን ኦዲት በምናደርግ ጊዜ ነው እኚህን የምንጠቀመው። ከላይ እንደምታዩት in addition to above in order to for financial statement to be determined by an auditor እኚህን 5 ብለናል። ሁለቱን አይተናል። ቴስት ኦፍ ኮንትሮል ደግሞ ስንል ቴስት ኦፍ ኮንትሮል which is performed to determine the internal control procedure have performed, designed and operate effectively ድርጅቱ የተገበረው የኢንተርናል ኮንትሮል ሲስተም በትክክል እየሰራ ነው ወይስ አይደለም የሚለው ምን ማድረግ አለብን? ቴስት ማድረግ አለብን። ብዙ አይነት ሰብስታንቲቭ ቴስት አለ። ለምሳሌ ኦብዘርቬሽን ቴስት አለን፣ which is completeness cut off የምንለው ወይም ደግሞ ኦብዘርቬሽን በማድረግ የአሴት በትክክል አለ ወይ፣ ትራንዛክሽን በትክክል ተፈጽሟል ወይ፣ ሚስት የሆነ ነገር የለም ወይ፣ የተዘረጋው ነገር ኮምፕሊት ነው ወይ የሚለው ቼክ እናደርጋለን ማለት በኮምፕሊትነስ። ዜን ሰብስታንቲቭ ቴስት ደግሞ የምንላቸው ለምሳሌ አሴት አለን ካሉ ሄደን ማየት፣ በዚህን ያክል ገንዘብ ካለ ኢቫሉዌትድ ማድረግ፣ አኪዩሬሲውን ቼክ ማድረግ እና ብዙ አይነት ሰብስታንቲቭ ቴስቶች አሉ። ይህንን ኦዲቲንግ ቱ ላይ በደንብ በስፋት ይዤላችሁ እመጣለሁ። ሶ ዜን አናሊቲካል ፕሮሲጀር በመጠቀም ቴስት ኦፍ ዲቴል ባላንስን በመጠቀም አጠቃላይ ስለ ኦዲት ስለ ፋይናንሻል ስቴትመንት የምንሰራውን ኦዲት ፉል ማድረግ እንችላለን ማለት ነው። ዜን ኦዲት ፕሮግራም ማለት ምን ማለት? ኦዲት ፕሮግራም ማለት ቅድም ያየነው ፕላን አለ። ኦዲት ፕሮግራም ደግሞ ሲሆን ያ ወደ አክሽን ይወርዳል። Audit program is a written scheme of exact detail of work to be done by the auditor and his staff in connection with a particular audit. ስለዚህ ኦዲት ፕላን ላይ የተቀመጠውን እያንዳንዷን ወደ ተግባር ተደርጋ ስትለወጥ ደግሞ ኦዲት ፕሮግራም የምንለዋለን ማለት ነው። ኦዲት ፕሮግራም የምንለው so audit programming therefore an outline of procedure to be followed in order to arrive at opinion concerning in the financial statement of the company. ስለዚህ ይሄ ኦዲት ፕሮግራም በጣም ያስፈልገናል። ኦዲት ፕላን ላይ ያስቀመጥነውን ስራ ለመከፋፈል ማለት ነው። so features of audit plan, it said a procedure to related to work to be done ስራዎች እንዴት እንደሚሰሩ ለምሳሌ ሪቬኑን ከሆነ ኦዲት የምናደርገው ሪቬኑ ኦዲት ሲደረግ በምን መልኩ ነው፣ ኢንቨንተሪ ከሆነ በምን መልኩ ነው ይሄ መቀመጥ አለ። then it is the auditor plan of action እንለዋለን። ፕላኑን ወደ ተግባር የምንለውጥበት ነው ማለት so it is a scheme, it enable the auditor to delegate work to the auditing staffs as per their capability ነው። ስለዚህ ኦዲት ፕላን ያለ ወደሚሰራውም ሰው የምናሸጋግርበት አንዱ ሜተር ነው ወይም መንገድ ነው ማለት ነው። ስለዚህ ኦዲቲንግ ወይም የኦዲት ፕሮግራም አስፈላጊነቱ ቅድም ያልነው አሁንም እዚህ የተገለጹት ነገሮች ናቸው። it integrated the and incorporate the detailed plans of audit work, fair allocations of audit work among the audit staff, to complete audit work with the period, to fix responsibilities of the audit, and uniformity in the audit work and avoiding overload. ስለዚህ ፕላኑን ወደ ተግባር ለማውረድ ኦዲት ፕሮግራም ያስፈልገናል። ወደ ተግባር የመለወጫ መንገድ ነው። ይሄ ለምን ይጠቅመናል? እዚህ ጋር ለተገለጹት ተመጣጣኝ ሰው ለተመጣጣኝ ቦታ ሪስፖንሲቢሊቲውን ኤንድ አንዳንዱ ላይ ስራ ጫና እንዳይበዛ ያንን ለማድረግ ኤንድ በታቀደለት ታይም እና ኮስት እንዲያልቅ ኦዲት ፕሮግራሙ ያስፈልገናል ማለት። then the last thing, the auditing notebook containing general information in respect of audit and significant matter observed during audit which may be
considerable use at the time of finalization of audit reports as well as during successive audit. ኦዲት ልናረግ ስንሄድ የተለያዩ መረጃዎችን እንሰበስባለን። ለኦዲት ዶክመንት እናዘጋጃለን። ክሊያንቱን ስንጠይቅ፣ ያየነውን ስንመዘግብ፣ የተረዳነውን በአናሊቲካል ፕሮሰስ ያመጣነውን ስንመዘግብ ያ ሁሉ ምን ይደረጋል? ይቀመጣል። ያ ኦዲት ወርኪንግ ፔፐር ኦር ዶክመንቴሽን እንለዋለን ማለት ነው። ይሄ ፋይናል ኦዲት ሪፖርት ልናዘጋጅ ስንል ከዚህ ተነስተን ነው ኦዲት ሪፖርት የምናዘጋጀው ማለት ነው። ስለዚህ በጣም ኢምፖርታንት የሆነ ዶክመንት ነው። ከመጀመሪያው ጀምሮ ከኤንጌጅመንት፣ ክላይንት ከማናገር፣ ዳታ ከመሰብሰብ፣ የተለያዩ ፕሮሲጀሮችን ተጠቅሞ ኢንፎርሜሽን ያ ሁሉ የሚመዘገብበት ነው ማለት ነው። አጠቃላይ የኦዲቲንግ ፕላኑን ይዞ የሚሄድ ነው። So the auditing working paper are work record made by the auditor for related audit item in the course of audit. ስለዚህ ኦዲቱ የሚመዘገብበት ነው ማለት different from audit evidence which testify the truthiness of audit item. Working paper record the whole process of audit including collection, appraisal and utilization of evidence. አንዳንድ ጊዜ እንደምን ይወሰዳል የኦዲት ዶክመንት? በቃ እንደሱ ትልቅ ሀብት ነው። ምክንያቱም የኦዲት ተሰራን ለማለት ዶክመንት ያስፈልጋል። ከየት ተነስተን መቼ ጀምረን ምን አይነት ኤቪደንስ ሰብስበን እንዴት አድርገን ምን ውሳኔ ላይ ደረስን የሚለውን የሚያሳይ አጠቃላይ ዶክመንት ነው ማለት ነው። ለምንድን ነው ይሄ ዶክመንት የሚያስፈልገን? the purpose of audit work paper, the overall objective of audit documentation is to aid the auditors in providing reasonable assurance that adequate audit was conducted in accordance with the auditing standards. ተጠያቂነት እንዳይመጣ፣ በምን መሰረት ሰራችሁት፣ እንዴት አገኛችሁት፣ ከየት አገኛችሁት የሚለው ነገር እንዳይመጣ ይሄ ዶክመንቴሽን ይጠቅመናል ማለት ነው። more specifically audit documentation as pertains, it is a current year audit provide and it is a base for planning for another audit. ሌላ ጊዜ ደግሞ እንዴት ፕላን ማድረግ እንዳለብን እንጠቀምበታለን ማለት ነው። and a recording of evidence accumulate and result of the test, data for determining the proper types of audit report, a base for reviewing supervision and partners. እኛ ያዘጋጀነው ለምሳሌ ኳሊፋየር ነው፣ ጥሩ ነው ስንል በምን መሰረት ተብለን ብንጠየቅ እንደ ኤቪደንስ ለፓርትነሮቻችን ወይም ደግሞ ማየት ለሚፈልግ አካል የምናሳይበት እንደ መረጃ የሚጠቅመን ነው ማለት ነው። የዚህ ኦዲት ፔፐር ኦነርሺፕ which is belong to auditor። ማን ነው የኦዲተሩ ባለቤት? ኦዲተሩ ነው። የኦዲት ዶክመንቱ ባለቤት ኦዲተሩ ነው። the only time ነገር ግን አንዳንድ ጊዜ በሊቲጌሽን ኬዝ፣ በተለያየ ኬዝ ይሄንን ኦዲት ዶክመንት ወደ ህግ አካል ወይም ወደ ሌላ ሰው እንዲያስተላልፍ በህግ ሊጠየቅ ይችላል ኦዲተሩ። ነገር ግን አልቲሜት ባለቤቱ ማን ነው? ኦዲተሩ ነው ማለት ነው። at the completion of the engagement the audit file are retained on the audit, which is promising for future reference and comply with auditing standard and related to document retention. ስለዚህ ይሄ ዶክመንት ኦዲቲንግ ስራው ካለቀ በኋላም የሚቆየው ማን ጋር ነው? ኦዲተሩ ነው። ለምን ይጠቅመናል? የተለያዩ ተጨማሪ ኦዲት ስራዎችን ለመስራት እና ወደፊት ለምንሰራው ነገር ማለት ነው። ስለዚህ እዚህ ላይ የሚቀመጥ ኦዲት ወርክ ላይ ኦዲት ዶክመንት ላይ የሚቀመጡ ከረንት ፋይሎች እና ፐርማነንት ፋይሎች የምንላቸው አሉ። ከረንት ስንል ለዚህ አመት ብቻ የሚያገለግሉ፣ ከዚህ አመት በኋላ ኤቪደንሶቹም ኦር የሰበሰብናቸው፣ ኢንተርቪው ያደረግናቸው፣ የጻፍናቸው፣ የሰራናቸው ካልኩሌሽኖች የማይጠቅሙን። ፐርማነንት ግን ስንል ለቀጣይ ለሂስቶሪካል ኔቸሩም ያላቸው አጠቃላይ ስለ ቦርድ ኦፍ ዳይሬክተሩ ኦር ስለ ፊርሙ ኔቸር ኦር አጠቃላይ የሰበሰብናቸው አናሊቲካል ኢንሲግኒፊካንት ሬሽዮ ኦር ትሬንድስ፣ የተለያዩ ፋይናንሻል ዶክመንቶች፣ ኢንፎርሜሽኖች ለወደ ቀጣይም አመት ይጠቅሙናል ብለን ካሰብን እነሱም ፐርማነንት ብለን ለረጅም ጊዜ እናስቀምጣቸዋለን ማለት ነው። ኦኬ ውድ ቤተሰቦቼ ቻፕተር 3 ኦዲቲንግ ፕላን ኤንድ ኮንዳክቲንግ ኦፍ ኦዲቲንግ ይሄንን ይመስላል። ኔክስት ስለ ኢንተርናል ኮንትሮል ይዤላችሁ እመጣለሁ። እስከዛው ሰላም ቆዩልኝ።